አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞን እንዳይቀር የሚያግዝ አለኝታ የመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ነው። የአውሮፓ ህብረትና የኔቶ ጉዱ ካሳ፣ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የራሽያ አመራርን የላቀ አስተዋይ ሲሉም፣ ዩክሬንን ደግሞ የአውሮፓ ህብረትም ሆነ የኔቶ አባል የመሆን ምኞቷ የማይሳካ ቀቢጸ ተስፋ አሉ። ከፈረንጅ 2010 ጀምሮ በህዝብ ምርጫ የሀገራቸውን የሥልጣን ልጓም እንደጨበጡ የሚገኙት ኦርባን ዓለም አቀፋዊ ሥልጣን ኢ ምክንያታዊ ከሆነው ምዕራብ እጅ ወጥቶ ወደ ኤዥያና ራሽያ ይዛወራል ሲሉ ተንብየዋል። ጠቅላይ ሚኒስትሩ ይህን ያሉት በጎረቤት ሮማንያ ባይል ቱስናድ ቀዬ ውስጥ በተካሄደ ፌስቲቫል ለታደሙ ሃንጋሪያውያን በቴሌቪዥን ባደረጉት ንግግር ነበረ። በቀጣዮቹ ረጅም 10 ዓመታት አሉ ኦርባን በንግግራቸው፣ ምናልባትም በቀጣዮቹ ክፍለ ዘመናት ኤሽያ ገናና የዓለም ማዕከል ትሆናለች ብለዋል። የመጪው ዘመን 4 ኃያላንን ሲጠቅሱም ቻይና፣ ህንድ፣ ፓኪስታንና ኢንዶኔዥያ ናቸው ብለዋል። እኛ ምዕራባውያን በገዛ እጃችን ራሽያኖችን ይህን ጎራ እንዲቀላቀሉ ገፋናቸው ሲሉ አክለዋል። በየ6 ወሩ የሚቀያየረው የአውሮፓ ህብረት ፕሬዚደንትነት ተረኛ የሆነችው አንጋሪም ጠቅላይ ሚኒስትር ኦርባን ከጎራቸው ተነጥለው ከቤጂንግና ከሞስኮ ጋር የደራ ግንኙነት ይፈልጋሉ። ባለፈው ሰሞን ንስት ብለው በዩክሬን ጦርነት ላይ ውይይት እንዲጀመር ለማድረግ ወይም ለመጫር ኪየቭ፣ ሞስኮና ቤጂንግን መጎብኘታቸው አንዳንድ የህብረቱን መሪዎች ኮሬንቲ ማስጨበጡ አይዘነጋም። እሳቸው ድክመት ካሉት የምዕራባውያን አቋም ወይም ሁኔታ አንጻር ራሽያ በዓለም አቀፍ ጉዳዮች ላይ ያላት አቋም ምክንያታዊና የሚያስተማምን መሆኑንና ክሬሚያን ከያዘችበት በፈረንጅ አቆጣጠር 2014 ጀምሮ የተጣለባት የምዕራብ ማዕቀብን ለመቋቋም ኢኮኖሚዋ ከሁኔታዎች ጋር ቶሎ የመታረቅና የመላመድ ብቃት አሳይቷል ብለዋል። ራሽያ በአብዛኛው የዓለም ክፍል ልብ የበላችው ኤልጂቢቲኪው ፕላስ የተሰኙትን መብቶች በመደቆሷ ነው ብለዋል። ኦርባን በሀገራቸው ሃንጋሪ በርካታ ጸረ ኤልጂቢቲኪው እርምጃዎችን የወሰዱ ብሔረተኛ ናቸው። ራሽያን በዓለም ዙሪያ ውዴታ ያጎናጸፋት አማላይ ኃይሏ ሶፍት ፓወር ኤልጂቢቲኪው ላይ ያላት የጸና ተቃውሞ ነው ሲሉ አክለዋል። ኦርባን ዩክሬን ከቶም የአውሮፓ ህብረትም ሆነ የኔቶ አባል አትሆንም ያሉበትን ምክንያት ሲያስረዱ፣ ምክንያቱም እኛ አውሮፓውያን ይሄን ለማድረግ የሚያስችለን በቂ ገንዘብ የለንምና ብለዋል። የአውሮፓ ህብረት አሉ የህብረቱ የቁርጭምጭሚት ህመም የሆኑት የሃንጋሪው ጠቅላይ ሚኒስትር ኦርባን ሲያስጠነቅቁም፣ የአውሮፓ ህብረት ፖለቲካዊ ፕሮጀክትነቱን እርም ብሎ ትቶም የኢኮኖሚና የመከላከያ ፕሮጀክት መሆን አለበት ብለዋል። በሌላ አነጋገር ኅብረት እንጂ ውህደት አድርጎ ራሱን ማሰብ የለበትም ማለታቸው ነው። ሃንጋሪ እንደ ራሷ የመኖር መብቷንም ለማስገንዘብ ነው።
የአውሮፓ ህብረት ከፕሬዚደንት ዘለንስኪዋ ዩክሬን ጋር የአባልነት ውይይት ፋይል ባለፈው ወር ቢከፍትም ኪየቭን በአባልነት ለማቀፍ ከፊት ለፊቱ የሚጠብቀው መንገድ ሊማሊሞ ነው ብለዋል። እሳቸው ይህን ቢሉም ባለፈው ዋሽንግተኑ 75ኛ ዓመት ልደቱን ያከበሩ የኔቶ መሪዎች ለዩክሬን የሚያደርጉት ድጋፍ እንደሚቀጥሉና የኔቶ የአባልነት ጉዞ የማይቀለበስ ነው ሲሉ መዛታቸው አይዘነጋም። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ጦርነቱ ያብቃ እንጂ ሕገ መንግሥቱን በመለወጥ በሀገሬ የኤልጂቢቲኪው መብቶች ሙሉ በሙሉ ሕጋዊ እንዲሆኑና እንዲጸኑ አደርጋለሁ ሲሉ ለኅብረቱ ቃላቸውን መስጠታቸው ይታወቃል። ይህ አዋዜ ነው። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋማ የፋማ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን ጁላይ 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል ግራንድ ኦፕኒንግ ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው። ምን ዳዊት ብቻ! ዱባይ ሁሌ ናልኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ። ያንቲ አለ ዱባይ ምንኛ እድለኛ! የፊታችን ጁላይ 27ና 28 በዳንኪራ ባርና ግሪል ግራንድ ኦፕኒንግ መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ ሪዘርቭ ለማድረግ በስልክ ቁጥሮች 052-582-7030 ወይም 050-313-7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።